ሰላም ጤና ይስጥልን የአፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የትምህርት ሚኒስተር 12ኛ ክፍል የሰጠውን መግለጫ ባጭሩ እንመለከታለን። ከናንተ የሚጠበቀው ላይክ፣ ሰብስክራይብ፣ ሼር እንዲሁም የተሰማችሁን ስሜት ኮሜንት ላይ ማስቀመጥ ነው። ቀጥታ ወደ ቪዲዮ። ጉዳዩ የ2016 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተናን ይመለከታል። በአጠቃላይ ትምህርት ስርዓት ሪፎርም መሰረት የሁለተኛ ደረጃ ትምህርት ከ2016 ዓመተ ምህረት ጀምሮ በአዲሱ ስርዓተ ትምህርት መሰረት ወደ ሙሉ ትግበራ መግባቱ ይታወሳል። በዚህም መሰረት በሁለተኛ ደረጃ ትምህርት የሚሰጡ የትምህርት አይነቶች ተለይተው የመማር ማስተማር ሂደቱ እየተካሄደ ይገኛል። ከዚሁ ጋር ተያይዞ በ2016 ዓመተ ምህረት በሁለተኛ ደረጃ መልቀቂያ ፈተና የሚሰጡ የትምህርት አይነቶችን መወሰን በማስፈለጉ በሁሉም ዘርፎች ስድስት የትምህርት አይነቶች እንዲሆኑ እንደሚከተለው ተወስኗል። የተፈጥሮ ሳይንስ፣ አንደኛ እንግሊዘኛ፣ ሁለተኛ ሂሳብ፣ ሶስተኛ ባዮሎጂ፣ አራተኛ ፊዚክስ፣ አምስተኛ ኬሚስትሪ፣ ስድስተኛ ስኮላስቲክ አፕቲቲዩድ ቴስት እንዲሁም የማህበራዊ ሳይንስ አንደኛ እንግሊዘኛ፣ ሁለተኛ ሂሳብ፣ ሶስተኛ ታሪክ፣ አራተኛ ኢኮኖሚክስ፣ አምስተኛ ጂኦግራፊ፣ ስድስተኛ ስኮላስቲክ አፕቲቲዩድ ቴስት ሲሆን ከላይ በተጠቀሰው መሰረት የ2016 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተና ዝግጅትም አንደኛ የኢኮኖሚክስ ፈተና ለ2016 ዓመተ ምህረት ከ12ኛ ክፍል ብቻ ፈተናው የሚዘጋጅ፣ ሌሎች የትምህርት አይነቶች ከ9ኛ እስከ 11ኛ በነባሩ ወይም በአሮጌው ስርዓት ትምህርትና 12ኛ ክፍል በአዲሱ ስርዓት ትምህርት ያጠቃልላል። ሁለተኛ ስኮላስቲክ አፕቲቲዩድ ቴስት ወደፊት ጥናት ተጠንቶ እስከሚለይ ድረስ በነበረው አሰራር መሰረት ውጤት ተደምሮ የሚገለጽ መሆኑን እናሳውቃለን። የትምህርት ሚኒስተር